ኢትዮጵያ ለመጀመሪያ ጊዜ ያዘጋጀችው የአፍሪካ ከተሞች ፎረም በአዲስ አበባ ከተማ በአድ ድል መታሰቢያ መካሄድ ጀምረዋል ዘላቂ የከተሞች ልማት ለአፍሪካ ትራንስፎርሜሽን አጀንዳ 263 የሚል መሪ ቃል ያለው ፎረሙ የአፍሪካ ከተሞችን ለማዘመን ለነዋሪዎች ምቹ የለውጥና የብልጽግና ማዕከል እንዲሆኑ ለማድረግ አለሞ የተዘጋጀ መድረክ ነው በመድረኩም የኢፌድሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነን ጨምሮ ከ47 በላይ የአፍሪካ ሀገራት ከንቲባዎች ተወካዮችና ተጋባዥ እንግዶች ተገኝተዋል በፎረሙ የመክፈቻ ንግግር ያደረጉት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከተማዋ ለነዋሪዎቿ ና አቀፉ ማህበረሰብ ምቹና የበለጸገች እንድትሆን በከተማዋ የሚገነቡ መሰረተ ልማቶች ማሳያ ናቸው ብለዋል የወደፊቱ አፍሪካ ብሩህ እንደምትሆን አልጠራጠርም ምክንያቱም በሀጉሪቱ ለማደግ የሚያስችል እምቅ ሀብት አለ በአፍሪካ የሚደረገው ትራንስፎርሜሽን የሀገሪቱን የኢኮኖሚ እድገትና ተጠቃሚነት ለማረጋገጥ ይበልጥ ያግዛል በዚህ ሂደት ውስጥም የመሪዎች ሚና የማይተካ ነው ከተሞችን ለመኖሪያ ምቹ አረንጓዴና ሰላማዊ ማድረግ ቅድሚያ የሚሰጠው ተግባራችን ነው ከተማችን አዲስ አበባም ይህን ተግባር ከጀመረች ሰነባብታለች ከተሰሩት ስራዎች ውስጥም በተጨባጭ የተማሪዎች መገባ የቀዳማይ ልጅነት ፕሮግራም የሴቶች የታድሶ ማዕከላት ግንባታ የወጣቶች የስራ እድል ፈጠራ ይጠቀሳሉ አዲስ አበባ በፍጥነት እያደገችና አለም አቀፍ ተወዳዳሪ ከተማ እየሆነች ነው በዚህም በኮሪደር ልማት የተሰራው ስራ በዋናነት የሚጠቀስ ነው ከተማዋ ሁሉም ለመኖር የሚመርጣትና ምቹ እንድትሆን የምንሰራውን ስራ አጠናክረን እንቀጥላለን የከተማና መሰረተ ልማት ሚኒስትር ጫልቱ ሳኔ በበኩላቸው ፎረሙ በአፍሪካ ከተሜነት ይዞት የመጣውን ችግር በፖሊሲ በመደገፍ በአለም አቀፍ ደረጃ ተወዳዳሪ ከተሞችን ለመፍጠር ግብአት ሆኖ እንደሚያገለግል ተናግረዋል አፍሪካ ዊዝ ኑመረስ አፍሪካ እንደ አህጉር ብዙ የከተሜነት አጀንዳዎችን ታራምዳለች የከተሞቻችን ኢኮኖሚ ለሀገራዊ ጥቅል ልምርት እድገት አስተዋጽቸው ከፍተኛ ነው ይህም ከድህነት ማዕከልነት አልፈው በአፍሪካ የብልጽግና ምልክት ለመሆን ችለዋል የአየር ንብረት ለውጥ ችግሮችን መቋቋም የሚችል የአረንጓዴ ልማት ቴክኖሎጂ ሰው ተኮር ልማት የፈጠራ መሰረተ ልማቶች ላይ ትኩረት ያደረጉ ናቸው በዚህ ፎረም ከተሜነት ይዞ የመጣውን ችግሮች ለመፍታት የፖሊሲ አማራጮቻችንን የምናይበት ችግሮችን ደግሞ በአግባቡ ወደ እድል በመቀየር አፍሪካ ከያዘችው የ 263 አጀንዳ ጋር የምናስተሳስርበት ሊሆን ይገባል የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በአጀንዳ 263 የምንመኛትን የአፍሪካ ክትመት የመፍጠር ራእይን ለማሳካት መፍትሄ ለመስጠት የሚያስችል ፎረም መሆኑንም ተናግረዋል ኢትዮጵያ እንደ ሀገር አፍሪካኒዝም ሀሳቦች እውን እንዲሆኑ የምትተጋ ሀገር ናት አሁንም ይህንን የአፍሪካ ከተሞች ፎረም አዘጋጅታለች ይህ ፎረም ለአህጉራችን ልማት በጋራ ያለንን ጥረትና ግቦች የምናንጸባርቅበት ነው የከተሜነት ምህዳራችንን ፈር ለማስያዝ የጋራ ግብ የምንይዝበት ነው እንደ አህጉር ያሉትን የከተሜነት ችግሮች ለመቅረፍ ቅንጅት የሚፈልግበት ጊዜ ላይ መድረሳችንን የሚያመላክት መሆኑ ይሰማኛል በዚህ ረገድ ኢትዮጵያ የአፍሪካ ዘላቂ ክትምት ሽግግርን ለማሳካት ቁርጠኛ መሆኗል መሆኑን ለመግለጽ ወዳለሁ በአፍሪካ የሚገኙ ከተሞችን ለማሳደግና ለነዋሪዎች ምቹ ለማድረግ ያለመው ፎረሙ ለሶስት ቀናት ይዘልቃል